ርዕስተ ዜናው በቅማት ቀጠና የሚደረገው ግድያ ዝርፊያና ገታ ዛሬም ተጠናክሮ መቀጠሎ ተሰማው የብልጽግና መንግሥት ከሶማሌላንድ ለ50 ዓመታት በሊዝ ይከራየዋል የተባለው የባሕር ኃይል ወደብ ከፍተኛ ውዝግብ እየፈጠረ ነው ተባለም። በአማራ ክልል ያለው የጸጥታ ስጋት አሁንም እንደቀጠለ መሆኑ ተገለጸ የአገው ሕዝብ ከምንጊዜውን በላይ የህልውና አደጋ ገጥሞታል ተባለም ሶማሊያ ላይ ኢትዮጵያ ዳልቷል ያለችውን ይጋድ ነቀፈች ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን በመከታተል ላይ የምትገኙ ጃኖ ክማንት ሚዲያን ነው አረሶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል ወደ ዝርዝሩና አልፋለን አብራችን ቆዩ በቅማንት ቀጠና የሚደረገው ግድያ ዝርፊያና ገታ ዛሬ ተጠናክሮ መቀጠሉ ተሰማም በቅማን ተቀጠና በማራታ ጣቂዎችና ሽፍታዎች ንጹሃን ቅማንቶች ላይ የሚደረገው ግድያ ገታና ዝርፊያ በከፋ መልኩ እየቀጠለ መሆኑን ለጃኖ ቅማንት ሚዲያ የተናገሩት የመረጃ ምንጮች ችግሩ ገስፎ የሚታየው በመተማ ጎንደር ዙሪያና ጭልጋ ወረዳ ነዋሪዎች ላይ ነው ተብሏል ዛሬ ታሳሳ 24 ቀን 2016 ዓ.ም ኮድ 3 ታርጋ ቁጥር 13539 በሆነ የህዝብ ማመላለሻ ወደ ጭልጋ ሲጓዙ የነበሩ ቁጥራቸው በውል ያልታወቁ ቅማንቶች የመተማ መውረዳ ክፍል የሆነችው እርጎየ ጎጥ ላይ ታግተው መወሰዳቸው ታውቋል እንደ መረጃ አምጮቻችን ገለጻ ከሆነ በጽንፈኛ አማራ ታጣቂ ከመኪና ወርደው በጅም ላይ ታገቱ ቅማንቶችን ለማስለቀቅ ህብረተሰቡ ከመከላከያና ፖሊስ ጋር በመሆን ባደረገው ጥረት ዘጠኙን ማስለቀቅ ሲቻል ሌሎች እንደታገቱ ታገቱ መሆናቸው ተረጋግጧል በተያያዘ ዜና ዛሬ ጠዋት መቃቀበሌ ወደ ተክለ ሃይማኖት ቤተክርስቲያን ሲጓዙ የነበሩ ሰዎችን ከሼዴ ከተማ የመጣ የባጃ ሹፌር ልሸኛቹ በሚል አታሎ በመውሰድ እንዳሳገታቸው የቀበሌው ነዋሪዎች ለጃኖ ሚዲያ ተናግረዋል በተመሳሳይ ትላንት ታሳስ 23 ቀን 2016 ዓ ምት ማንነታቸው በውሌ ያልታወቁ ወንጀለኞች ከነጋዴ ባር ከተማ በባጃጅ ተሳፍረው አቻራ በር ወደ ተባለችው የኳቤር ሎም እየቀበሌ ጎጥ በመሄድ ከብቶችን ሲያግቱ በነበሩ ሶስት ህጻናት ላይ በፈጸሙት ጥቃት ገብርዬ የተባለ ህፃን ሲገደል ሁለቱ ደግሞ ሩጠው ማምለጣቸው ተሰምተዋል በሌላ ዜና ቀበሌ ነዋሪ የሆነው አቶ አርቀው የተባለ አርሶ አደር የመሬት ክራይ ለመቀበል ታጉር ወደ ተባለ የአማራ መንደር ከሄደ በኋላ ባልታወቁ ሰዎች መታገቱን ምንጮች ገልጸዋል በተያያዘ ዜና ባለፈው ታሳስ 22 ቀን 2016 ዓ.ም. ምረት በጭልጋ ወረዳ ጎዶ ሞላሊት ቀበሌ አውድማ ጥለው ሲያባራዩ በነበሩት አቶ ካሶ አለሙና ልጁ ላይ በአማራ ጽንፈኛ ታጣቂዎች በተፈጸመባቸው ጭካኔ የተሞላበት ጥቃት አቶ ካሱ አለሙ መገደላቸውና ልጁ ሩጦ ማምለጡ ተሰምቷል ከመተማና እና ጭልጋ ወረዳዎች በተጨማሪ በጎንደር ዙሪያ ወረዳ ቅማንቶች ላይ የሚደረገው ዝርፊያ ና ግድያ ዛሬም ተባብሶ መቀጠሉን የአንቦበር ነዋሪዎች ለጃኑ ቅማንት ሚዲያ ተናግረዋል ባለፈው ታሳሳይ 1 ቀን 2016 ዓ ም ሰላም ጌጎጥ ላይ ሸቶ አውለው የተባለው ወጣት ከቀኑ አራት ሰዓት ላይ በአካባቢው በፋኖስን በሚንቀሳቀሱ ጽንፈኛ ኃይሎች መገደሉም ታውቋል የጽንፈኛ ሌሎች ሰባት ወጣቶችን በስም ዝርዝር ይዞ ለመግደል እያደነ መሆኑን የገለጹልን የመረጃ ምንጮች የተጀመረው የገበሬውን እህልና እንስሳት እየዘረፉ የመውሰድ ውንብድናም ተባብሶ መቀጠሉን ተናግረዋል የጎንደር ዙሪያ ቅማንቶች ሰፍረውበት በሚገኘው አካባቢ ፋኖና መከላከያው እየተፈራረቁ የሚይዙት ቀጠና በመሆኑ በተደጋጋሚ ከሚደረጉ የመከላከያ ሰራዊቱ ዘመቻ በኋላ ፋኖ እየገባ በገበሬው ላይ የበቀል እርምጃ እንደሚወስድ ታውቋል የብልጽግና መንግስት ከሶማሌላንድ ለ50 ዓመታት በሊዝ ይከራየዋል የተባለው የባህርይል ወደብ ከፍተኛ ውዝግብ እየፈጠረ ነው ተባለም ስልጣን ላይ በተፈናጠጠበት ማግስት የበርበራን ወደብ በሶስትዮች ስምምነት በጋራ 19 በመቶ የባለቤትነት ድርሻ ለመውሰድ መፈራረሙን ገልጾ የነበረው የብልጽግና መንግስት ሰሞኑን ከሶማሌላንድ ጋር የተፈራረመው ለባህርይል ቤዝ የሚሆን 20 ኪሎ ሜትር ርቀት ያለው ወደብ በርካታ ውዝግቦችን ይዞ መምጣቱ ተሰምቷል የብልጽግና መንግስት ባለሥልጣናት በተለመደው ህዝብን አምታትቶ የመኖር ስልታቸው ኢትዮጵያን የባህርበር ማግኘት የሚያስችል ስምምነት መስማማቱን አስመልክቶ የሰጧቸውን ብቻ በሚዘግቡ ቃል አቀባይ ሚዲያዎቹ በኩል ቢያስነግርም ከሶማሌ ላንድ ባለስልጣናት በኩል የመጣው መረጃ ግን ኢትዮጵያ ለባህር ኃይል ቤዝ የሚሆናትን የ20 ኪሎ ሜትር ወደብ ለ50 ዓመታት በሚዘልቅ ልጅ ልትከራይ መሆኗን በመግለጽ የብልጽግናውን የተሳሳተ ዜና ቃንቶታል በ2010 ዓ ምህረቱ ስምምነት መሠረት ለኢትዮጵያ የተሰጣትን የበርበራ ወደብ 19 በመቶ የባለቤትነት ድርሻ የሚጠበቅባትን ገንዘብ ባለመክፈሉ ባለፈው ሰኔ ወር 2014 ዓ ምህረት የተነጠቀው የብልጽግና መንግስት በየትኛው ማህጉርና ለማቀፋዊ ተቋም እውቅና ካልተሰጣት ራሷን ሀገር አድርጋ ከምትጠራው ሶማሌላንድ ጋር ያደረገው መርሃልባ ስምምነት ሶማሊያን ክፉኛ ማስቆጣቱም ተሰምቷል ከሶማሌላንድ ለ50 ዓመታት የሊዝ ክራ የባህራይ ልቤዝ የኢትዮጵያ አየር መንገድን በማስያዝ ለመከራየት የተስማማው የብልጽግና መንግስት ድርጊቱ የህገ መንግስቱን አንቀጽ 86 ድንጋጌዎችን የተጻረረና የአፍሪካ ቀንድን ወደ አለመረጋጋት የሚከት መሆኑን በርካታ የዘርፉ ባለሙያዎች እየገለጹ ናቸው ከውስጥ ሆነ ከውጭ ኃይሎች ጋር ያለውን ግንኙነት በወንድማማችነትና ፍጹም መተማመን ላይ ተመስርቶ ከመወሰን ይልቅ በጦር መሳሪያና ሌሎች ወታደራዊ ጉልበቶች ላይ የሚንጠለጠለው የብልጽግና መንግስት ዛሬ በኮሚኒኬሽን አገልግሎቱ በኩል በሰጠው መግለጫ የመግባቢያ ስምምነቱ የኢትዮጵያውያንን የዘመናት ጭንቀትና ቁዘማ ለማከም የሚያስችል አጋጣሚ የፈጠረ ነው ሲል የተለመደ ላማን ላይ በሰማይ መልእክት አስተላልፏል ይህ በእንዲህ እንዳለ አምባሳደሯ ከአዲስ አበባ የጠራችው ሶማሊያ ኢትዮጵያ የግዛት አንድነት የአካል ከሆነችው ሶማሌ ላንድ ጋር ያደረገችው ስምምነት ግዛታዊ አንድነት ንን አሉ አላዊነቴን የገሰሰ ድርጊት ስለሆነ አስፈላጊውን ሁሉ እርምጃ ወስዳለው ስትል አስጠንቅቃለች ግብጽ በበኩሏ ከሶማሊያ ጎን በጽኑ እንደምትቆምና የአገሪቱን ደህንነትና መረጋጋት እንደምደግፍ መግለጹ አሰምቷል የአውሮፓ ህብረት ዛሬ ባወጣው መግለጫ የኢትዮጵያን መንግስት ድርጊት የኮነነ ሲሆን የሶማሊያን አንድነት ለዋላዊነትና የግዛት አንድነት ማክበር እንደሚገባ አሳስቧል የብልጽግና መንግስት ራሱንና ሀገሪቱን አሳልፎ ከሰጠበት የዱባይና አዲስ አበባ ድብ ግንኙነት በአስቸኳይ እስካልወጣና ወደ ቀልቦ እስካልተመለሰ ድረስ በየጊዜው በሚፈጥራቸው ቀልበቤ ስህተቶቹ ሀገሪቱን ወደ ውርደት ቁልቁል ይዟት ከመውረድ አይመለስም ሲሉ ዜጋዎች በምሬት እየገለጹ ይገኛሉ ዘገቱ በደረሰን ዜና ግብጽ ከኢትዮጵያ ጋር በዳሴው ግድብ ላይ ስታደርገ የቆየችው ድርድር ውጤት አልባ መሆኑን ገልጻም የድርድር መንገዶች በሙሉ ተዘግተዋል ከእንግዲህ ዓለም አቀፍ ውሎችንና ስምምነቶችን መሠረት በማድረግ የግድቡን ሙሌትና ተገባበር በቅርበት ከታተላለው በማለት አጋጣሚውን ተጠቅመ የተፈጠረውን ውዝግብ ለማስፋት እየጣረች ነው ተብሏል በአማራ ክልል ያለው የጸጥታ ስጋት አሁንም እንደቀጠለ መሆኑ ተገለጸም በተለይም በሸዋና በጎጃም አብዛኛው አካባቢዎች በመከላከያ በመንግስት አመራሩና የጸጥታ ኃይሉ ላይ ፋኖ የደፈጣ ጥቃት እየፈጸመ መሆኑ ታውቋል ዛሬ ታስ 24 ቀን 2016 ዓ.ም ጧት ፋኖ እስከ 3 ሰዓት አካባቢ ደብረ ብርሃን ከተማ ውስጥ ገብቶም በክልሉ የጸጥታ ኃይልና የተወሰኑ አመራሮች ላይ ጉዳት አድርሶ የተወሰነ ንብረትም ዘርፎ መሸሸቱን የመረጃ ምንጮች ለጃኖቅማንት ሚዲያ ተናግረዋል ፋኖ እንዴት ወደ ደብረ ብርሃን ከተማ ድንገት ገባ ብለን የጠየቅ ናቸው የመረጃ ምንጮቻችን በቀጠነ የነበረው መከላከያ ሰራዊት የቦታ ለውጥ ለማድረግ አካባቢውን ለተወሰኑ ሰዓታት ለቆ እንደነበርና ፋኖም ብልጽግና ውስጥ ኖ የሰራዊቱን ወታደራዊ እንቅስቃሴ መረጃ የሚሰጠው አካል ስላለ እያችን ክፍተት ተጠቅሞ በመግባት ጉዳት ማድረሱን ገልጸዋል የመረጃ ምንጮቻችን አክለው ምስከ ረፋዱ ሶስት ሰዓት አካባቢ በከተማው ምንም አይነት እንቅስቃሴ እንዳልነበርና ህዝቡ ቤቱን ዘግቶ ተቀምጦ እንደነበር ገልጸ ወዲያውኑ መከላከያ በመግባቱ ፋኖ ከተማውን ጥሎ መውጣቱን ተናግረዋል ዛሬ ጧት ፋኖ በደብረ ብርሃን ከተማና አካባቢው ፈጽሞታል በተባለው የደፈጣ ጥቃትም የመንግስት አመራሮችን ጨምሮ ቁጥራቸው በሆሉ ያልታወቀ የጸጥታ አባላት ሳይገደሉና ታፍነው ሳይወሰዱ እንዳልቀረ መረጃዎች ጠቁመዋል ዛሬ ጧት ፋኖ ደብረ ከተማ ከተማን ተቆጣጠረ በሚል ጮቤ ሲረግጡ የነበሩ የአማራ ልሄ ቃንና ፖለቲከኞችም ከሰዓት በኋላ ህዝቡ በብልጽግና ረመኔ ጦር ተጨፈጨፈ ባካቹን መንገድ ዝጉያሉ ይገኛሉ ደብረ ብርሃን ከተማ ጨምሮ በዞኑ የተለያዩ አካባቢዎች በፋኖና በመከላከያ ሰራዊቱ መካከል የተኩስ ልውውጦች እንዳሉ መረጃዎች ጠቁመዋል የክልሉ ፖሊስ ሚሊሻና ጸረ ሽምቅን በተመሳሳይ ከመከላከያ ጎን ተሰልፎ ከፋኖ ጋር እየተዋጋ ሲሆን ፋኖ ማብይን ከአራት ኪሎ ለማስወገድ መጀመሪያ በአዴንና ሰራዊቱ መወገድ አለበት በሚል በደረሰበት ሁሉ ይደግፉታል ያላቸውን ገበሬዎች ሳይቀር እየገደለ ይገኛል ግጭቱ ከሰሜን ሸዋ በተጨማሪ በጎጃም ና በወሎ አንዳንድ አካባቢዎች አሁንም የቀጠለ ሲሆን በአንጻሩ በሁሉም የጎንደር ቀጠና ጠበንጃ ሲፎክር የነበረው የፋኖ ታጣቂ አብዛኛውን ለብልጽግና እጅ ሰጥቶ ወደ ታድሶ ስልጠና መስጫ ማዕከላት ገብቷል አሁን ባለው ሁኔታ በተወሰነ መልኩ በምዕራብ ጎንደር መንግስት እየደገፈው ንጹዋን ቅማንቶችን ከሚያግተው ሽፍታ ውጪም በርካታው ኃይል ለመንግስት እጁን ሰጥቷል የተቀረው ምህረት ለመግባት እየተሸማገለ ይገኛል የአገው ህዝብ ከምንጊዜውም በላይ የህልውና አደጋ ገጥሞት አልተባለም በጎጃም አገዎች ላይ የተደቀነውን የህልውና አደጋ ለመቀልበስም ለባለ ድርሻ አካላት የትብብር ጥሪ ቀርቧል በአገው ህዝብ ላይ የተደቀነውን የህልውና አደጋ አስመልክቶ ሰሞኑን መግለጫ ወጣው የአገው ምሁራን ማኅበር ህዝቡን ከጥፋት ለመታደግ ውስጣዊ ጥንካሬ አስፈላጊ ሆኖ በመገኘቱ ችግሮችን በውይይት እንፍታሲ ለማሳስቧል ማኅበሩ አክሎም የአማራ ክልል መንግሥት ወንጀልን በወንጀል ለመደበቅ ከመጣር ይልቅ በሕገ መንግሥቱ የተደነገጉ ሕጎችን እንዲያከብርና የአገው ህዝብ የጠየቃቸውን ፍትሐዊ ጥያቄዎች ህጋዊ ምላሽ እንዲሰጥ ሲል ጠይቋል የአዊ ብሔረሰብ ዞን ከኦሮሚያና ቤንሻንጉል ጉምዝ ክልሎች ጋር የሚዋሰንባቸውን ቀበሌዎች ቆርጦ ወደ ምዕራብ ጎጃም ዞን እንዲካለሉ ከማድረጉም በላይ ካአርታው በሥርዓተ ትምህርት ተቀርጾና በመጽሐፍ ታተሞ መቅረቡ ሕዝቡን በከበባ ውስጥ አስገብቶ ለማዳከም የተሰራ ሴራ ነው ሲልም ተቃውሟል እንደ ማኅበሩ ገለጻ ከሆነ የክልሉ መንግሥት ሕዝባዊ ወገንተኝነት አላቸው ያላቸውን የአዊ ዞን አመራሮች ያለ ምክር ቤቱ ውሳኔ በየጊዜው በመቀያየር የአማራ ፅንፈኞችን ተልእኮ ፈጻሚ የሆኑ ግለሰቦችን እየሾመ መሆኑ ታውቋል የአገው ሕዝብ ካነሳቸው ጥያቄዎች አንዱ በአፍ መፍቻ ቋንቋ የመጠቀም መብት መሆኑን ያነሳው የአገው ምሁራን ማህበር። ነገር ግን በክልሉ መንግስት በኩል እስካሁን አውንታዊ ምላሽ አላገኘም ብሏል ባሳለፍ ነው ሳምንት ባቶ ደሳ ላይ ጣሶ የተመራ የክልል ባለስልጣን ወደ እንጅባራ ከተማ ቀንቶም የዞኑን አስተዳዳሪ ጨምሮ ሌሎችንም ማመራሮች ከስልጣን ማስወገዱና ሌሎች በአማራ ፅንፈኝነት የናወዙ ካድሬዎችን መሾሙ የሚታወስ ሲሆን በማግስቱ ፋኖ በአዊ ዞን ስር ወደምትገኘው ከሳ ከተማ ገብቶ የተለያዩ ወንጀሎችን መፈጸሙም ይታወቃል በመጨረሻም ያገው ምሁራን ማህበር ሁሉም ሀገር ወዳድ ኢትዮጵያውያን ከጭቁኖ ያገው ህዝብ ጎን እንዲቆሙ ጥሪ አቅርቧል ሶማሊያ ለኢትዮጵያ አዳልቷል ያለችውን ኢጋድ ነቀፈች የሶማሊያ መንግስት የኢትዮጵያንና ሶማሊያን ዲፕሎማሲያዊ መካረር አስመልክቶ ኢጋድ ያወጣው መግለጫ ኢትዮጵያን የሚያበረታታ ነው በማለት በምሬት ከማውገዙን በላይ ይቅርታ እንዲጠይቅ አሳስቧል ዛሬ የሶማሊያን መንግስት ወክሎ መግለጫ ያወጣው የሀገሪቱ የውጭ ጉዳይ ሚኒስቴር የኢጋድ ዋና ጸሐፊ በአስቸኳይ ይቅርታ እንዲጠይቅና የሰጠውን መግለጫ ሰርዞ አስፈላጊውንና ተገቢውን እርምጃ እንዲወስድ ጥሪ እናቀርባለን ማለቱ ተሰምቷል የኢጋድ ዋና ጸሐፊ ዶክተር ወርቅ ነገበየው ዛሬ የሰጡት መግለጫም ጠቅላይ ሚኒስትር አብይንና ሐሰን ሼክ መሐመድን ለማስቀየም በሚመስል መንገድ አንድ አቋም ያልያዘ ቢሆንም የሶማሊያ መንግስት ግን የዶክተር ወርቅ ነገበየው መግለጫ ኢትዮጵያን ያበረታታ ነው ብሎታል የዶክተር ወርቅ ነገበየው መግለጫ ይጋሪ የቀጠናው ብቻኛ ለማቀፍ ድርጅቱ ነው ያለም ለምን መግለጫ አላወጣም ከሚል ትችት ለማምለጥ ወጣ መግለጫ ነው የሚሉት አስተያየት ተጫዎች ጉዳዩን በንቃት እየተከታተልኩት ነው ከማለት ያለፈ አቋሙን በግልጽ የሚያሳ አይደለም ብለዋል በጉዳዩ ላይ ይጋዳ አቋሙን የመግለጽ ግዴታ የለውም የሚል ወገኖች በበኩላቸው ኢጋድ አባል ሀገራቱ መንግስታት በጉዳዩ ላይ ወሳኝ እርምጃ እንዲወስዱና ሁለቱ ትማማች ሀገራት በትብብር ሰላማዊና የጋራ ጥቅም የሚያመጣ መፍትሄ እንዲፈልጉ ያቀረበው ጥሪ ድርጅቱን የሚመጥን ትክክለኛ መግለጫ ነው ሲሉም ይከራከራሉ ኢጋድ በመግለጫው በሶማሌላንድ ና በኢትዮጵያ መካከል ተፈረመ ስለተባለው የመግባቢያ ሰነድ አንዳች ያለው ነገር ሳይኖር የሶማሊያ መንግስት ዶክተር ወርቅነህንና ድርጅቱን የነቀፈበት መንገድ ተቀባይነት የለውም የሚሉ አካላትም አልታጡም በሌላ በኩል ሀገራዊ ቅና ከሌላት ሶማሌላንድ ጋር የተደረገው የብልጽግናው መንግስት ስምምነት የሀገሪቱን ህገ መንግስት ድንጋጌዎች አፍሪካ ህብረትን ቻርተርና ሌሎች ዓለም አቀፍ ህጎችን የጣሰ መሆኑን በሚገባ የሚያውቀው ኢጋድ ጠንከር ያለመግለጫ ማውጣት አለመቻሉ የቀጠናው ጥርስ አልባ አንበሳ መሆኑን ያመላክታል ተብሏል በሀባል ሀገራት መካከል ቀጠናዊ ትብብርና አንድነትን እውን በማድረግ የዜጎችን ደህንነት ማረጋገጥን አለሙ ወይም የሚሰራው ኢጋድ ጉዳዩን አስመልክቶ አፋጣኝ መፍትሄ መንገዶችን በመፈለግ ቀጠናውን ሊመጣ ከሚችል አውዳሚ ጦርነት መከላከል ይገባዋል ሲሉ በርካቶች ጥሪ አቅርበዋል ወደ አድማጮቻቸው ወደ ዛሬ የነበሩን ዘገባዎችን ይመስሉ ነበር መልካም ጊዜ ሁላችሁ